ሰላም ጤና ይስጥልኝ ውድ የጤና ጓዳ ተከታታዮቻችን ለመጀመሪያ ጊዜ የምትመለከቱንም ቤተሰብቶናላችሁ ለን ተስፋ እናደርጋለን ስለዚህ ያቺን ሰብስክራይብ በተን ዛሬ ይዘንላችሁ የመጣነው ቪዲዮ ከባለፈው ቪዲዮ ቀጣይነት ያለው ለሃይ ስኩል ተማሪዎች ወይም ለተማሪዎች ስለሚድስን ወይም ስለህክምና ትምህርትና ስለህይወቱ ሙያው ላይ ካሉ ሰራተኞች ከሬዚደንቶችና ከሐኪሞች የተዋቀረ መረጃ ይዘንላችሁ የመጣ ነው። የሆነ ነገር ታገኙበታላችሁ ቢተስፋ አረጋለሁ አብራችሁን ቆዩ። እኔ ዶክተር በተለይ ጌታቸው እባላለሁ ጠቅላላ ሐኪም ነኝ ከተመረኩ ወደ 2 አመት ሆኖኛል። ከዚህ በፊት በዲስትሪክት ሆስፒታል ወይም በክፍለ ሀገር በሚገኝ ሆስፒታል ውስጥ ከአንድ አመት በላይ ሰርቻለሁ እንደ ጠቅላላ ሐኪም ሆኜ ከዛ በኋላም ደግሞ አሁን በWC ወይም በወጣት ሴቶች ክርስቲያናዊ ማህበር ውስጥ እንደ ጤና ሰራተኛ ሆኜ እየሰራሁ ነው ያለሁት ማለት ነው። ህክምና ስራ ከጀመርኩ በኋላ ብዙ አይነት ቻሌንጅ ብንላቸው ቻሌንጆች ሊያጋጥሙ ይችላሉ። አሁን ለምሳሌ ያው ወደ ዲስትሪክት ሆስፒታል ወይም ደግሞ ወደ ሆስፒታል ገብተን ስንሰራ የምናስባቸው ነገሮች በሙሉ እናገኝ እንችላለን። ለምሳሌ ብዙ አይነት ግብዓቶች ላይኖሩ ይችላሉ። ህክምናውን ለመስጠት መኖሪያ ሁኔታ ላይመች ይችላል፣ ደሞዝ ትንሽ ሊሆን ይችላል፣ ኢኮኖሚካሊ ብዙ አይነት የምንጠብቃቸው ግን የሌሉ ነገሮች አሉ። ነገር ግን ከሁሉም በላይ በጣም የሚያስደስትም ነገር አለው። ለምሳሌ ባለው ራሱ በትንሹ ግባት ወይም ሪሶርስ የአንድን ሰው ህይወት መቀየር መቻል ራሱ በጣም አስደሳች ነገር ነው። በተለይ ደግሞ ወደ ገጠራማው ክፍል ሄደሽ ስትሰሪ ምንም የሌለው ህብረተሰብ ነው ያለው። በጣም ህክምና ለማግኘት በጣም ረጅም ኪሎ ሜትር በእግራቸውም በአህያም በትራንስፖርትም ተጭነው የሚመጡ አይነት ሰዎች ነው ያሉት። እነሱ መርዳት መቻልሽ ራሱ ከዛ በላይ የሚያስደስት ነገር አይኖርም ማለት ነው። ወደሚቀጥለው ጥያቄ ስንሄድ እንደነገርኩሽ በጣም በተለይ ያው በሚያድግ ሀገር ውስጥ እየሰራሽ ብዙ አይነት መሟላት ያለባቸው ሪሶርሶች ወይም ግብዓቶች ይኖራሉ። አንድ ህክምና ለመስጠት የሚያስፈልጉ ነገር ግን በጣም በሚያስቸግር ሁኔታ በጣም እጥረት ይኖራል። በመጀመሪያ ደረጃ ወደ ህክምና መግባት የሚያስብ ሰው እርግጠኛ መሆኑን በደንብ አረጋግጥ ይኖርበታል። ያው ረጅም ጊዜ ነው የሚፈጀው ትምህርቱን በጣም ዴዲኬሽን ወይም ሰዓት መስጠት ብዙ ነገሮችን መስጠት ይጠበቅብሻል። ስለዚህ በጣም እርግጠኛ መሆን ይገባቸዋል። ከመግባታቸው በፊት ከልባቸው ፈልገውት ህክምና በደንብ ጠይቀው እንዴት እንደሆነ ፍላጎቱም ኖሯቸው ነው መግባት ያለባቸው። ከገቡ በኋላ ትንሽ ይከብዳል ወደኋላ መመለስም ትምህርቱም ጊዜ የሚፈጅ ጉልበት የሚያስፈልገው ስለሆነ መጀመሪያ መወሰን ይኖርብናል ማለት ነው። ወደነው ከገባን በኋላ ብዙ አይነት ቻሌንጆች ወይም ስትራግሎች ሊኖሩ ይችላሉ። ሁለተኛው ደግሞ ማለት የምፈልገው ያው ህክምና ተማሪ ስንሆን አንድ ከጀመርን በኋላ ብዙ ጊዜ ቢያስፈልገው በተገኘው ትርፍ ጊዜም ሌላ ነገሮችን የመማር ወይም የመስራት እድሉ ካለን ብንገባበት ብናይ የሚል ምክር ያለኝ። አዎ ከታሰበበት የሚቻለው ቢሆን ነው አስበው። ያው ሁሉ ጊዜ ሰው አያነብም፣ ሁሉ ጊዜ ሰው አይሰራም። ስለዚህ አንዳንድ ጊዜያቶች በተቻለ መጠን ሲኖረን ሌላ ነገሮች ከመስራት ይልቅ አዳዲስ ስኪል ወይም ደግሞ ምንም አይነት ለየት ያሉ ነገሮችን ቢሆን ራሳችንን ለማሳደግ ገብተን ብናይ ከሜዲካል ላይፍ ውጪ በሚል ነው። ዲሲሽን ሰተሽ አብረሽን ስለቆየሽ በጣም እናመሰግናለን። ሳሙኤል ደረጀ ይባላለሁ። በጎንደር ዩኒቨርሲቲ የመጨረሻ ዓመት ህክምና ተማሪ ነኝ ወይም ኢንተርን ሐኪም ነኝ። ይህን ቪዲዮ እየቀረስኩላችሁ ያለሁት እንግዲህ ዶርም ውስጥ ነው። ወደ ስራ ከመውጣቴ በፊት ያው ዩኒቨርሲቲ ስትመጡ እንደዚህ አይነት ዶርም ነው የሚጠብቃችሁ ለማለት ነው። በዚህ ቪዲዮ የተገኘሁበት ምክንያት የተወሰኑ 1-5 ጥያቄዎች ደርሰውኛል። ጥያቄዎቹ በሜዲካል ግቢ ውስጥ ስላለው ነገር እና ሜዲካል ላይፍ ምን ይመስላል በሚለው ጉዳይ ላይ አሁን 12ኛ ክፍል ላይ ጥናት ላይ ላላችሁ ሰዎች የኔን ኤክስፒሪየንስ ሼር እንዳደረግ ስለ ሜዲካል ላይፍ እንዴት መጀመሪያ ላይ እንደመረጥኩ የተወሰኑ ጥያቄዎች ደርሶኛል። እነሱን እንግዲህ አንድ በአንድ ለመመለስ ሞክራለሁ። ያው
ያው አንድ ምክንያት ነው ያለኝ የሚል እንትን የለኝ combination of reasons ነው የመጀመሪያ ብዬ ማስበው አንደኛ የሜዲካል ላይፉ ጆብ ሰኪ ኢንጂነሪንግ በዛን ሰዓት አሁንም እንደዛው ይመስለኛል ጆብ ሴኩሪቲ የለውም ተመረቃችሁ ታችሁ ስራ ልታጡ ትችላላችሁ ቤት ልትቀመጡ ትችላላችሁ ሜዲካል ላይፍ ደግሞ ኦብቪስሊ መቼም የሚታከም ሰው አይጠፋም ምንም ቢሆን ሀገራችን ውስጥ ሊጠፋ ወይም ሊቆም የማይችል ነገር ቢኖር ያው የሰው መታመምና የሚታከም ሰው ነው ስለዚህ በዛ ፊልድ ላይ ብገባ የተሻለ ጆብ ሴኩሪቲ ይኖራል የተሻለ ላይፍ ሊድ ላረግ ይችላልው የሚል ሐሳብ አንደኛው ሪዝን ነው ሁለተኛው ደግሞ ያው ሶሻሊ ለስራው ያለው ለህክምና የሚሰጠው ሪጋርድ በጣም ከፍ ያለ ስለሆነ ጥያቄ ከመመለሴ በፊት ሜቢ አይዲያው ላይኖራችሁ ስለሚችል እዚህ አካዳሚክ ይሮቹ ምን ይመስላሉ የሚለውን ነገር ሊያውት ባረግላችሁ ለእናንተም ለአንደርስታንዲንግ የተሻለ ይሆናል ብዬ ስለማስብ መጀመሪያ ጀርኒ ምን ይመስላል የሚለውን ልንገራችሁ የመጀመሪያ 6 ወር ልክ እንደገባችሁ ፕሪሜድ ተብሎ ያው ኮመን ኮርሶችን ነው የምትወስዱት ፕሪሜድ 6 ወር ተማርን ከዛ በኋላ ፕሪክሊኒካል ይር ተብሎ 2 አመት ተምረናል 2 አመት ከዛ በኋላ ደግሞ ክሊኒካል ይር ተብሎ እንደገና 2 አመት መጨረሻ ላይ ደግሞ ከረንትሊ አሁን ያለውበት ደግሞ ኢንተርንሺፕ ተብሎ አንድ አመት ተማራላችሁ ማለት ነው አንድ ሴሚስተር 13 መንዝ የሚሆንበት አጋጣሚ ምናምን ስላለ በጠቅላላው 6 አመት ቆይታ ይኖራችኋል ማለት ነው እኔ አሁን 2007 ነው የገባሁት እዚህ ጎንደር ዩኒቨርሲቲ ዘንድሮ 2013 እንግዲህ ህዳር ላይ መረቃሎ ብዬ ባለ ተስፋ ነኝ እና ይሄ ነው አንደርግራጁዌት ላይ ያላችሁ የምታሳልፉበት የምትሄዱበት ፓዝ ማለት ነው ስለዚህ የነበረን ፕሪኮንሲቭድ የሆነ ሐሳብ ምንድነው ያው እንደሚባለው ከባድ ነው ረጅም ጊዜ ነው የምታሳልፉት ሚል ነገር ነው አው ከባድ ነው እንት ለማናገር especially compared to other fields ምንም ጥያቄ የሚሆን ነገር አይደለም stressful ነው especially compared ስታርጉት ከአብሮቹ ከናንተ ባች ጋር ሆነው አዲስ አበባ ነው የሚደውሉላችሁ እንደዚህ ሆነ እንዲያርግ ነው እና ከሚሏችሁ ጓደኞቻችሁ ጋር ስታወሩ እነሱ ኤቭሪ ኢየር ክረምት ላይ ቤታቸው ናቸው እዚህ ሜዲካል ስኩል ላይ ስትገቡ ኦልዌይስ ክረምት እዚሁ ናቸው አንድ ሴሚስተር 11 ወር 13 ወር ምናምን ሊሆን ይችላል እና ፐር ኢየር የምታገኙት ረፍት ዋን መንዝ ሊሆን ይችላል ስለዚህ ኖ ዳውት ፕሪኮንሲቭድ የነበረኝም ከባድ ነው ግን ስገባ ደግሞ ያው በደንብ ፊል አድርጌዋለሁ ከሚሰማው ይልቅ እንደምሰማው ባይሆን ከዛ ትንሽ እንደምሳይብ ሳይቀርም ባይ ነኝ ሌላ የተቀየረ ነገር ምን አለ እንግዲህ ቀድም እንዳልኳችሁ ነው ጆብ ሴኩሪቲው በጣም ተቀይሯል ወጣችሁ ከእንደገና በራሳችሁ ነው ስራ የምትፈልጉት አፓረንትሊ በፊት መንግስት ይመድባል ነበር እኛ ስንገባ የነበረው ነገር ስለዚህ ከአንድ አንድ ምንም ጥያቄ የለውም ስትወጡ ደሞዝተኛ ነገርና ነው የነበረው አሁን ቴምፖአችሁ ተሰጥቷችሁ የራሱ የየክልሉ ጤና ቢሮ ነው የሚቀጥረው ተብሎ ስራ ትፈልጋላችሁ ማለት ነው ከኢንጂነሪንግ ጋር አሁን አንድ ላይ ሆነናል ማለት ነው ስለዚህ ስራ አጥነት የኛም ችግር ሆኗል ማለት ነው መጀመሪያ ሜንሽን ማድረገው ነገር ምንድነው ሚኖራቹ ጓደኝነቶች በጣም ጥሩ 6 አመት አብራቹ እንደመቆየታቹ አብራቹ የምታሳልፋቹ ጊዜ ረጅሞች ስለሆኑ ፕላስ እንደሌላ ሰው እንደሌሎች ፊልድ ላይ ሌላ ኢንጂነሪንግ ላይ ምን ላይ እንዳሉ ሰዎች ስለማትለያዩ ረጅም ጊዜ አብራቹ ስለምታሳልፉ በአመት ውስጥ ቤተሰቦቻቹ ጋር ከመታሳልፉት ጊዜ የበለጠ እዚህ ከጓደኞቻቹ ጋር ታሳልፋላችሁ ስለዚህ በዛ ምክንያት በጣም ደስ የሚል ጓደኝነቶች ሪሌሽንሺፖች ይኖራቸዋል ብዬ አስባለሁ ያው የስትረስፉል የነበሩትን የኤግዛም የኦራል ኤግዛም የኳሊ ኤግዛሞች ጊዜያችሁ አንድ ላይ ስለሆነ ይበልጥ ቤረብል ይሆናል ከእንደገናም ካለፉ በኋላ ደግሞ አብራችሁ ቁጭ ብላችሁ ስታወሯቸው በጣም ደስ የሚሉ ሞመንቶችን ታሳልፋላችሁ ወይም እንደነበሩ ኖቲስ ታደርጋላችሁ ከዚህ ውጪ ሜንሽን ላረገው ምችል በተለያዩ ምክንያቶች ሰፈር የሚያረጉ ሰዎች ታያላችሁ ማለት የእናንተ ባቾች ሆኑ
ዳይሬክትሊ እናንተም ጓደኞች ባይሆኑ መታቋቸው ልጆች due to different reasons በfamily issue ሊሆን ይችላል due to some psychiatric illness ሊሆን ይችላል or addiction ሊሆን ይችላል ብቻ ለምሳሌ ላግ አድርገው ውጤት አብላሽቶባቸው እንደዛ በዛ ምክንያት depressed የሚሆኑ ብቻ ሰፈር የሚያደርጉ miserable የሚሆኑ ሰዎች ታያላችሁና እነዛ ሰዎች የሆነ ራሳቸውን sort out አድርገው ከዛ በኋላ ተመልሰው የሆነ በደንብ ፋንክሽንስ ያደርጉ ስታዩ ያ በጣም ደስ ይላል። የሆነ ኤክስፕሌን በቃላት ማገልጿቸው በቃ ደስ የሚል ነገር ሰው የሆነ ማይሆን ሲቹዌሽን ውስጥ የነበረ ሰው ተሻሽሎ ወጥቶ ከዛ ውስጥ አሪፍ ሰው ሆኖ ስታዩ በጣም ደስ የሚል ፊሊንግ አለው። ያ ሲልቨር ላይኒንግ ይሆናል ብዬ አስባለሁ። ከዛ ውጪ በሶስተኝነት መጠቅሰው በጣም ክሊሼድ ሆኗል ግን ስቲል በጣም ደስ የሚሉ ሞመንቶችን ታሳልፋላችሁ ሜዲካል ላይፍ ውስጥ በመግባታችሁ። ለምሳሌ እኔ ባያጋጠመኝም ካከሟቸው በኋላ ወደ ቤት ተመልሰው ሄደው ከገጠር ድረስ ተመልሰው መጥተው ጤፍ ይዘው ሁላቸው መጥተው ጤፍ ካሉ ሰዳችሁ ይሄንን ጤፍ ካሉ ሰዳችሁ በጣም እናመሰግናለን እግዚአብሔር ይስጥልን ማን ብቻ የምርቃት ማአት ሲወርድባችሁ እንደዛ አይነት ኤክስፒሪየንስ ሲያጋጥማችሁ በጣም ደስ ይላችኋል። ሪጋርድ ለሶፍ ካላችሁ በሲቹዌሽን የሆነ ሰልፍለስ የሆነ አክት እንድታደርጉ በጣም ድራይቭ ያደርጋችኋል። ለሰው የሆነ ሰከንድ ቻንስ በሉት እንደዛ ነገር ስትሰጡ በጣም ደስ የሚል ነገር አለው። በጣም የፕሮፌሽኑንም ኖብል መሆን የምታዩበት ነው እና እነዚህ አይነት ነገሮች ደስ ይላል። ከፔሽንቶቹ የምታገኙት ኮምፕሊመንት ከአቴንዳንት ወይም ካስተማሚዎቹ የምታገኙት ኮምፕሊመንት ሊሆን ይችላል። ምናልባት አሁን ይህን ቪዲዮን በምቀርጽበት ጊዜ አጋጠመኝ ስለሆነ ብነግራችሁ ደስ ይለኛል። ህፃናት ክፍል ነበረ ስሰራ የነበረውና ለ2013 አዲስ ዓመት ኒው ይር የተሰጠኝ ስዕል አለ። የቤቴሌም ትባላል 8 ዓመቷ ነው። ኮገባ በታች ፓራላይዝድ ሆና ነው አሁን የተኛችሁና እሷ ስዕል የሰጠችኝ ስዕል አለ። ትንሽ ስዕል ነች ግን ያው በቃ ደስ ይላችኋል። የሆነ ኤክስፕሌን የማታደርጉትን ደስ የሚል ስሜት ይኖራችኋል። የምታያቸው ፊልዱ ላይ ደስ የማይሉ ሪጋርዲንግ ዩር ፊውቸር ደስ የማይል ነገር ቢኖረውም ዲስፓይት ኦል ዘ ኔጌቲቪቲ እንደዚህ አይነት ሞመንቶች they will give you hope. ና እነዚህ ናቸው ሲልቨር ላይኒንጎች ብዬ አስባለሁ። I hope you'll find it helpful. Thank you. ዶክተር ዮሐንስ ግዛው እባላለሁ። የ2020 በፈረንጆች አቆጣጠር የጥቁር አንበሳ ስፔሻሊስት ሆስፒታል ህክምና ፋኩልቲ ምሩቅ ነኝ። አሁን እዚህ የምትመለከቱኝ ያለውበት ስፍራ የምሰራበት ቦታ ነው። የወጣት ሴቶች ክርስቲያናዊ ማህበር ውስጥ እንደ ጤና ባለሙያ ኢንተር ሆኜ እሰራለሁ ማለት ነው። ያው እንደምናውቀው ከቅርብ ጊዜ ጀምሮ የጤና ባለሙያዎች ማለት ነው በብሔራዊ ደረጃ ማለት ነው ከጤና ጥበቃ ይደረግ የነበረው ምደባ ቆሞ አሁን በሪጅናል ሄልዝ ቢሮ ወይም በክልሎች ባሉ ጤና ቢሮዎች እነዚህ ምዝገባዎችና ምደባዎች እየተደረጉ ነው ያሉት። እነሱ የራሳቸውን የሆነ ቻሌንጆችን ፈጥሯል። እና ከነዚህ መካከል ደግሞ አንዱ በፌደራል ደረጃ አንድ ሰው ሲመደብ የሚፈልግበት ኃላፊነት ወይም ወጣት ያለበት ማሳየትም ያለበት የክህሎት ደረጃ አለ። እርሱን ካሟላ በየትኛው አይነት ክልል ሲመደብ አደጋቸው ኔታዎች አይከሰቱም ማለት ክልል የመቀበል ግዴታ አይኖረው ነበር። አሁን ግን የክልል ጤና ቢሮዎች ራሳቸው መቅጠር በሚጀምሩበት ጊዜ ሁላችንም አሁን በፌደራል ደረጃ ነው ተመርጠን የጤና ሳይንስ ወይም ህክምና ሳይንስ ላይ ትምህርት እንድንማር እድል የተሰጠንና ለእንደዚህ አይነት ቼንጆች ለእንደዚህ አይነት ለውጦች ዝግጁ ሆነን አይደለም የተላለፍ ነው ማለት ነው። ሶ አሁን የሚኖረው ቻሌንጅ ማለት ነው ለእያንዳንዱ የክልል ጤና ቢሮ የሚያስቀምጣቸው ኤክስፔክቴሽኖች አሉና እነሱን ማሟላት ዩኒፎርም የሆነ ወይም ወጥ የሆነ መለኪያ ላይኖር ይችላል ለቅጥርም ለሌሎችም ነገሮች ማለት ነው። ግን አሁንም እድሎች ተከፍተውልናል ከበፊቱ በተሻለ ሁኔታ ማለት ነው። እንደገና ደግሞ ማለት ነው በፊት የነበረው ያ ሁላችንም እናውቀው ነው የጤና ሳይንስ ስንማር የምንከፍለው ክፍያ ነበር።
ይሄ ነገር ቀንሶ አሁን አፎርደብል ወደ ሆነበት አማራጮች መጥቷልና ያ ምርጫዎቻችንን ሞር በስፋት አስፍቶልናል ማለት ነው። ስለዚህ አሁን የሚኖርን ነገር ምንድነው? ከዚህ በኋላ በሌሎችም አቅጣጫ መስራት የምንፈልግ ከሆነ እድሉ ተመቻችቶልናል ማለት ነው። ያንንም አማራጭ ወስተን መሄድ እንችላለን ማለት ነው። ይሄ አበረታች ሆኖ ይሄ ጥያቄ ስለተጠየቅኩኝ በጣም ደስተኛ ነኝ። ማለት መቼ ነው ይሄን ጥያቄ መልሰው ብዬ ብዙ ጊዜ ማስብበት ሁኔታ ነበር እና አንድ ነገር ማወቅ ያለብን ቢኖር ማለት ነው የሆነ ማንኛውም አይነት ፊልድ ውስጥ ወይም መስክ ውስጥ የምንሰማራ ከሆነ በማንኛውም አይነት የትምህርት ደረጃ ላይ ይሄ የትምህርት አይነቱ ቢለያይም አንድ ነገር ማወቅ ያለብን ቆራጥነት ያስፈልጋል። ብዙ ጊዜ ማለት ነው በሀገራችንም ባለው ሁኔታ ምክንያት አሁን እንኳን እየተቀየረ የመጣ ነው። ብዙ ሰዎችም እውቀት እየጨመሩ ያዳበሩ በሚመጡበት ጊዜ ለሌላም ኢንቫይሮንመንት እየተጋለጡ በመጡበት ጊዜ ያወቁት ያለው እውነታ ነው። ግን ያው በማህበረሰባችን ብዙ ጊዜ ኢንጂነርና ሐኪም በጣም ይፈልጋል ከቤተሰብ ውስጥ ቢያንስ እንኳን ጣልጣል ማለት ነው። የሆነ አንድ ቤተሰብ የሆነ በየህግ እንትን ከሆነ አቃቤ ህግ ወይ እንደዛ አይነት ነገር ከሆነ ሌላ ደግሞ ማለት ነው ጤና ባለሙያ ይፈልጋል ወይ ነርስ ወይ ሐኪም ወይ ኢንጂነር እንዲኖር ቤት ውስጥ ይፈልጋልና ያ አስተሳሰብ እየተቀየረ ነው። መልካም ነው። ይሄ ነው እንግዲህ ማለት ነው። አንተ ባልከው ፕላን መሰረት ጥምሩታ እናገኛለን ብለን ጥርጥር የለንም። ዛሬ ጊዜን ሰጥተህ አብረን ሆነን ያለችን ስለመስክ በጣም አመሰግናለሁ።